የህይወት ውጣውረድን ለማለፍ መስራት ያስፈልጋል። ሰዎች በተሰጣቸው መክሊትና ባገኙት የሥራ መስክ በመስራት የራሳቸውና የቤተሰባቸውን ህይወት ለመምራትና ለማሳደግ እንዲሁም ለሀገር የሚተርፍ ሥራን ሰርተው ለማለፍ ቀን ከሌሊት በተመቸው ሁኔታ ሥራዎችን ይሰራሉ። ከዚህ በተቃራኒ ደግሞ ሳይለፉና ሳይሰሩ ሌሎች የሰሩበትን ለመዝረፍ እቅድና ፕላን አውጥተው ከቤታቸው የሚወጡ እንዳሉ አንዳንድ ጊዜ ከሚፈጸሙ ወንጀሎች መነሻነት የምንመለከተው ጉዳይ ነው። ሰላም ጤና ይስጥልን ውድ አዲስ ፖሊስ ፕሮግራም ተከታታዮች እንደምን ሰንብታችኋል? በዛሬው ዝግጅታችን በቦሌ ክፍለ ከተማ ቡልቡላ 93 ማዞሪያ ዝቅ ብሎ ከሚገኝ አከባቢ የሁለት ሰዎች አስከሬን ትቦ ውስጥ ተጥሎ ተገኝቷል። ስለዚህ ጉዳይ በፕሮግራማችን እንዳስሳለን። አብራችሁን በመቆየት ተከታተሉን ዘንድ በአክብሮት እንጋብዛለን። ሟች ማናየን ያው የባጃጅ አሽከርካሪና ባለቤት ነው። ጥር 27 ቀን 2013 ዓ.ም ምረት ቀን ሙሉ ከ93 ማዞሪያ ማርያም ድረስ ሲሰራ ውሎ ወደ ቤቱ ገብቶ ሳያድር ቀርቷል። ሌላኛው ደግሞ አሮጌ ዕቃ በመሰብሰብ የሚሸጥ በተለምዶ ቆርቆራዲዮሽ የምንለውን ሥራ የሚሰራ ምትኬ መለሰም የካቲት 2 ቀን 2013 ዓ.ም ምረት ቀን ስልክ ተደውሎለት የሚሸጥ ዕቃ እንዳለና ምሽት ላይ መጥቶ እንዲወስድ ስልክ ተደውሎለት እንደወጣል ተመለሰም። የነዚህን ሁለት ሰዎች መጥፋት ቤተሰቦች ለፖሊስ አመልክተው ፍለጋው ከቤተሰብና ከፖሊስ በኩል ቀጥሏል። ማናየ እንደው የተባለውን የባጃጅ ባለቤትና አሽከርካሪ ነው። ባጃጅ ተብሎ ተጠርቶ ኮንትራክተር ይዞ ወደ ቸርቹ አራት ተጠርጣሪዎች ይዘው ሲደርሱ ቸርቹ በር ላይ ሲደርሱ ከባጃጅ ውስጥ ተሳፍረው የነበሩት ሁለቱ ከኋላ ያሉት አንደኛው አፉን አፈነ፣ አንደኛው አንገቱን አፍኖ ገለው ጥበቃ ለነሱ ለማገዝ ወደ ባጃጁ በመጠጋት አስከሬኑ ከጋቢና ወደ ኋላ ወንበር አስገብተው አውጥተው ተባብረው አስከሬኑ ከገደሉ በኋላ አስከሬኑ ትቦ ውስጥ ከተጥለው ባጃጁ ወደ ውስጥ አስገብተው አቁሞት እያለ የሟች ቤተሰብ ሲጠፋባቸው ጠፋብን ብለው ወደ አዲስ አበባ ፖሊስ ኮሚሽን ልዩ ወንጀል ምርመራ ዳይሬክቶሬት ጋር ቀርቦ አቤቱታ አቅርቦ ነበር። ሁለተኛው ሟች ምትኬ መለሰ የተባለው ግለሰብ ኮራሌ ሰራተኛ ነው። ስልክ ተደውሎ በቸርቹ ጥበቃ የሚሸጥ ካለ አሉ ለመግዛት ቦታውን ተናፈሰ ነበር። ተደውሎ ቦታውን ተቆጣጥረው ሄደው እዛ ከተነጋገረ በኋላ አንድ ጓደኛው አድራጎት የሚጠብቅ ያን ጓደኛውን ደብቆ አንደኛው የደወለው ጥበቃ ብቻ ነበረ ለምሽት ተስማምቶ የነበረው እና ያኛው አጎት የሚጠብቀው ስለማያውቅ ግቢ ውስጥ ግባና ቁጭ በል ብሎ በላሜራ ከልቡ አስቀምጦት እያለ ተራ እስኪደርሰው ድረስ የሱ ተራ ይሆናል እሱኛው አብሮኝ ያለው ገብቶ እስኪተኛ ድረስ ጠብቀኝ በሚል እንደ አጋጣሚ ሰዓት ሲከፋፈሉ ይሄ ደግሞ የጠራው ግለሰብ ለሊት ላይ ይሆናል ጥበቃ ተራው ያኛው መጀመሪያ ላይ የደረሰው ተራው ግቢውን እየፈተሸ እያለ እዛ ቦታ ላይ ተደብቆ ቁጭ ብሎ ሳገኘው ማችን ሌባ ሌባ ብሎ ለመደለው ሲጀምር ይሄ ደግሞ የጠራው ግለሰብ አብሮ ከአንደኛ ጥበቃ ጋር ሆኖ በማያውቀው ሊሰርቅ የገባ መስሎት ከደበደበው ጥበቃ ጋር በማደረብ ደብድበው በሁለት ገለው አስከሬኑ አውጥቶ እንደዚሁ በተመሳሳይ ቱቦ ውስጥ ከተው የሚጠቀበት ስልክ ወስደው እንደዚሁ መጠና ታወቀበት አውጥተው ወስደው አስከሬኑ እዛ ተጣለ። ሁለተኛው ሟች ምትኬ መለሰ ቤተሰቦች ቱቦውን በተለያየ ቦታ ላይ እየገቡ ቸክ ሲያደርጉ አስከሬኑ በስድስት ሰዎቹ በር ላይ ዩቱብ ውስጥ ወርቆ ያገኝታል። ፖሊስም ባደረገው በጥን ክትትል መድረስ ተጠርጣሪዎቹን ይዘን ምርመራ እያጣራ እንገኛለን። ወተት ነው የምሰራው። ጠዋትም ሁሌ እሱ ነው የሚያደርሰኝ ስራ ቦታ። የዛን ቀንም የሞተ የጠፋ ቀን በ27 እስከ 4 ሰዓት አብረን ነበር። አንድ ጓደኛው አንድ አዲስ የሚባል ጓደኛ እሱ ደወለልኝና ማናየ እኮ ጠፍቶ ሳይመጣ አደራሉ ምን ሆኖ ነው ምናምን ሲለኝ ምንድን ነው ምናምን ስለው እንደዚህ። ከዛ ወዲያው ስልኩን ሞከርኩኝ። ወዲያው እየሞከርኩኝ እያለ 3 ሰዓት ከ32 ሰከንድ ሲል ቴክስቱ ገባልኝ። አሁን ባግኝ ስለሚችሉ አለኝ። እንዴ ቀጥታ ስደውል ሌላ ሰው አንስቶ ፒያሳ ጎልደን ባስ ኮንትራት 500 ብር ተነጋግሮ ፒያሳ ሄዷል። ህጋዊ ነው ስልኩ የተደረገው እዛ ቻርጀር ና አለኝ። እኛ ደግሞ ያው ታውቂያለሽ ሲጠፋን እኛ በጣም ስንጨነቅ ቀጥታ ያለጅና ንሄር ስንሄድ እንደዚህ የሚባል የለም ፒያሳ
እንደዚህ የሚባል ነገር የለም አሉን። እንደገና በጣም سنቸገር እዛው አዲስ አበባ ፖሊስ ኮሚሽን ሄዱና አናግሩ አሉን። አዲስ አበባ ፖሊስ ኮሚሽን ሄርን እግዚአብሔር ይስጣቸው ምን ማላሉን ጠፍቶ ነው ምናምን ምን መስራት ነው ምናምን አሉን። ስልኩን ስጡን አሉን። ምንም ችግር የለም በቃ ታሁን በኋላ እናንተ አታስፈልጉ እኛ ስለምንከታተል ችግር የለውም አሉን። መጣን ማራም አዞሪያ 93 ነበር አሁን ምን ሰራይ ነበር የዛግ ማች ከመሞት በፊት እና እኛ ማራም አዞሪያ ነበር በቃ ጣፋ ምናምን ነገር ተብሎ በበነገተው ስለፈልግ ምናምን አጋጣሚ ባጃጁ ታዘ በዛ 93 አካባቢ አንድ ጓደኛችን ነበር ያዘው የባጃጅ ሹፌር ክሹፌሮች ተጠግቶ ሲያቸው እነሱ ሩጡ አመለጡ ምናምን ብሎ ደወለልልኛ። እኛም ተከታተለን ሄደን ተስልል ምንም ነገር ማግኘት አልቻለን። ባጃጁን ብቻ ነው ያገኘነው። በቃዛ በኋላ በየቦታው መፈልግ ጀመርንኛ በዛ በሪፌንት ምናምን ስፈልግ ነበር። መጨረሻ ላይ የሆነ ቀን እዚህ ጋር ተገኘ ምናምን ነገር ብለውን መጥቶ ስናየው አንዱ የኛ ጓደኛችን ማባላችን የሥራ ባልደረባችን ነበር። ማለት መግለጽ ይከብደኛል። በወቅቱ በነበረው ሁኔታ እኔ ከልጁ ጋር እስከ 2 ሰዓት ነበርና እስከ 1 ሰዓት ተኩል ማለት ነበር። አዎ የለጠፋለት እዛ ሰዓት ነበር። እና እኔ አቁሜ ወደ ቤቴ ከገባ በኋላ ያን ሁሉ አልሰማሁም። ከዛ ጧት ቤንዚን ልቀዳ ሄጄ ነው ቤንዚን ልቀዳ ከሄድኩበት እንደዚህ እሱ ጠፋ ምናምን ነገር አለ። ከዛ ደንግጠን እየሮጥን መጣና በቃ ምንድነው ማድረግ ያለበት ተሰባስበን ስንል ፖሊስ ጣቢያ በየ ሁሉም እናመልከታለን። ፖሊስ ጣቢያ እያንዳንዱ ፖሊስ መምሪያ ገባነ እንደዚህ አመለከትን። ያቅጣጫው ስንዞሩልና ማታ አካባቢ ላይ እኔም ወደ ቤት ገብቻለሁ። እዛ ሰዓት 2 ሰዓት ሰልሸና በቃ ስንዞሩልና ምንም አማራጭ እናጣ ፖሊስም ይሄ ነው ያለን የለም የተሻለንም ኢንፎርሜሽን የሰጠንም የለም። እዛን ሰዓት ማለት ነው ስንታመሱልና ማታ ልንገባ ስንል ይሄ ጓደኛችን አለ። ከዛ ጭኖ ሲወጣ ባጃጁን አስቆም ስንቆም ከዛ አስቆሞት ሲል አመለጡት። ከዛ በኋላኛ እየዞርናልን በቃ ከዛ ያለን ስሜት ምንድነው ባጃጁ ከተያዘ በኋላ ልጁ የሚቀረጽብን ያው እንደሞተም እርግጠኛም ስለሆነ ከዛ የቀረን ዳገት የለም በየወንዙ ሳምንት ሙሉ እንደተንከራተተን ነበር ማለት ነው። 7 ሰዓት ተኩል አካባቢ ቃል ለምናምን ብለው በቀኑ ማለት ነው ማክሰኞ ቀን ተደወለለት መጣ። 2 ሰዓት ከ20 ደቂቃ ወጣ አሉ ዘመዶቹ እዚህ አሉ ስራ የሚሰሩ ማለት ነው። በዛም ቀረ ቢደውሉ የለም። ስንራሮጥ በየጣቢያው በየጫካ በየሜዳው ስንራሮጥ ነበር። እዚህ መሀንዲስ አካባቢ ሲሄድ ከመንገድ ልጆች መጥተው አገኙ ቱቦ ውስጥ ማለት ነው አስክሬኑን አገኙት። ና ተመለስ ተገኝቷል ብለው ደወሉልኝ ተመለስ ስመጣ ይሄ ነው ይሄ ጉዳይ እንደዚህ ተደውለው ነው ከቤቱ ያወጡት። እንደዚህ ጉድ ወረደብኝ። ያኛውም ባለባጃጁ ከሱ በታችና በላይ ነው የተገኙት። መትከይ መለሰ ገና ተማሪ ነው። በኮሮና ምክንያት ትምህርት ስለተዘጋ ቤተሰብን ለመርዳት ብሎ አዲስ አበባ መጥቶ በዚህ ስራ ላይ መሰማራቱን አባቱ ይናገራሉ። ማናየን የውም ቢሆን ገና ካገባ 4 ወሩ ነው። ቤተሰብ ሰርግ ደግሶ ሊጠራው በዝግጅት ላይ መሆኑ ጓደኞቹ አጫውተውናል። ገጠር ነው የተማረው። ገጠር ተማረ እኔ ጋ ማለት ነው። ተምሮ 12ኛ ሌላ ቦታ ሲቀየር የኮሮናው መጣ። ቆዩ ተብሎ ለአንድ አመት ትምህርት ተዘጋ። ሲዘጋ እዚህ እህቶቹም አሉ መጣ የስራ እስከ ጊዜው ትምህርት እስከሚከፈት ድረስ ብሎ የየለት ስራ ሊሰራ መጣ። ከጀመረ ወዲህ ጥሩ ጠቀመኝ ለኔ ሊወስድብኝ ማለት ነው። የለቱ ጥሩ ጠቀመኝ ነበር። ለእናቱም እናቱም ያማታል ልብስም ምናምን ይጠቅመን ነበር። ታም የሰራ ሰው ነው ምገርም ልጅ ነበር። በቃ ከሰራዎች ምንም ያውቆ ነገር የለም ነበር። ትዳር ከያዘ ሆነ 4 ወሩ ነው ካገባ ማለት ነው። 4 ወሩ ነው በቃ ጥሩ ህይወት እየኖረ ነው በቃ ነበር። እኛ ጓደኞቻችን ተሰባስበን ዳር ነው ልጅ ያጋባ ነው። ከሌ ያለው ጉብስ ቀና ብሎ የሚኖር ልጅ ማለት እሱ ነው። እኔ መግለጽ ይከብደኛል፣ ግን እኔ እንጃ እሱን ላይ እንዴት እንደሆነ ግራ ይገባኛል። እኔ መግለጽ ምላሱ ከባድ ነው። በ27 ማታ የጠፋ በ6 ነው የተገኘው። በ10 ቀን ማለት ነው። በ10 ቀን እኛ ያው እሁድ ነው የተገኘው። እሁድ ለሊት 8 ሰዓት ከሚገርምሽ እናቱ አልሰማችም። ቀጥታ አስከሬኑ ሲገባ ነው ዛይ ሰማችው። አሁን ታማ ታስራ ነው ያለችው። ሰርጉ ነበር እዚህ ካገባት ሚስቱ ነው ገና 4 ወሩ እና ዝግጅት እዛውን በ19 ነበር። የሷን ቤተሰቡ የሱም ቅርብ ናቸው። እዛ ዝግጅቱ እዛ ነው። ሰርጉንም ያዘጋጅ ደግሳ እናቱ ስትጠብቅ አስከሬኑ ገባላት።
ምን ሲደረጋል እንዴ? እግዚአብሔር እኔ እግዚአብሔር እነተም ምን ይመለው እግዚአብሔር እነዚህን ልጆች እግዚአብሔር በቃ እኔ መንግስት እንደሚያደርግ ያርጋቸው። ሌላም ነገር ሳይሰሩ መያዛቸው ከዚህም ሌላ ሊሞት ይችላል ነበር። እነዚህ ወጣቶች ገና ብዙ ተስፋ የሚጠበቅባቸው ሰዎች አስከሬን እንደቀላል በአንድ የፍሳሽ ማስወገጃ ቱቦ ውስጥ በግራና በቀኝ ተጥሎ ተገኘ። በቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ የሚገኝ የፍሳሽ ማስወገጃ ቱቦ ውስጥ ነው። ሁለት ሟቾች ሟች አንደኛው ማናየ እኔውና ሁለተኛው ጥቂት መልስ የተባሉ ሟቾች አስከሬናቸው ፖሊስ ሊያገኝ ይችላል። በዛ የተነሳ ፖሊስ ሞኝ ፍሳሾቹ እነማን ሊሆን ይችላሉ፣ እነዚህ ፍሳሾች ናቸው ይችልባቸዋል የሚለውን ባደረገው ሁርቱ ምርመራና ክትትል ፍሳሾቹን ይዘን ምርመራ እየጠራ ነው። እኛ መጀመሪያም ስንፈልግ ሲጠፋን አስከሬኑን ብናገኝ ነበር ያለው። አሁን ደግሞ አስከሬኑን ካገኘን በኋላ ታውቂያለሽ ጉጉት አለ። ምን ገዳዮችን ብናይ አየናቸው። እግዚአብሔር ይፍረድ። እኔ ለምን ምንም አይደለም ሰው ናቸውና ነገ በእነሱም ላይ ይደርሳል። የእሱም ወንድም ነገ እንደዚህ ሊሆን ይችላል። የእሱም አባት እንደዚህ ሊሆን ይችላል። ሰው በሰው ላይ አይጨክንም። እንኳን ሰው አንቺ የገዛሽውን በግ እንኳን ለማረድ ያስፈራሻል። የሰው ልጅ እንደዚህ አይደረግም። ቦሌ ቡልቡላ አካባቢ ከ93 ማርያም ማዞሪያ የሚሰሩ የባጃጅ አሽከርካሪዎችና በአካባቢው ህብረተሰብ ላይ የነዚህ ሰዎች መገደልና ፈጻሚዎቹ ያለመታወቅ በወቅቱ ከፍተኛ ስጋት አሳድሮ እንደነበረ ተገልጿል። እኛ እስከ 5 ከ6 እስከ 7 ሰዓት ሁሉ የሚያመሽ ነበር እኮ ስራ ላይ። አሁን ግን ከ12 ሰዓት በኋላ ማንም የሚያመሽ የለም። ሁሉም ተደናገጠ። ተጠቃሚውም ራሱ ተደናግጦ ነው ያለው። የሆነ ድርጊቱኛ የፈጸመ ሁሉ ነው የሚመስሉ የሚታያቸው። እና በቃ በጣም ስራችንም ተበላሽቷል። ያው ማህበረሰቡም አሁን ጥሩ ላይ አይደለም ያሉ በቃ እንደዚህ ብቻ ፈጣሪ ጥሩ ነገር ያወርድልን። ባጃጅ አምኖ በእግሩ ነው የሚሄደው። አሁን እንሆነ ለመናገር ማለት ነው አይደለም እስከ 2 ሰዓት ቀርቶ አይደለም ይላል። ከአንድ ሰዓት በኋላ አምኖ ከባጃጅ የሚገባ ሰው የለም በአሁን ሰዓት ማለት ነው። እኛ እንኳን ልናመሽ እኛ ሲጀመር አናመሽም። ኮንትራትም እንደፊቱ ዘና ብለን አሁን በፊት የትም ቦታ እንሄዳለን ከተማ አንቀርን። አሁን ግን አይደለም እዚህ ጋር ቡልቡላን አልፈን አንሄድም። ስጋት አደረብን በሙሉ በሙሉ። እንደገናም ደግሞ ማለት ነው ልጁ ከጠፋ በኋላም ያለን ስሜትም ሰውም አይገባልንም። እኛም ደግሞ ተሻግረን ኮንትራት ምናምን አይነድም ስራም ራሱን እየሰራን አይደል ማለት ይችላል። ልጁ ከሞተ እስካሁን ድረስ ምሽት ላይ የሚደረጉ እንቅስቃሴዎች ራሱን ብዙ እንዲጠነቀቅ ነው። ሁለተኛ ደግሞ ስራ ላይ ተብሎ ከተጠራ የጠሩ ሰዎች እንደማን ናቸው? የተጠራበትንም ሰው እንኳ አደጋ ያው መቼም ያጋጥመኛ ብሎ ሰዎች ላይወጣ ይችላል። ግን ከነማን ጋር እንደሚሄድ ለቤተሰብ ተናግሮ ቢሄድ አንደኛ የፖሊስን ስራ ቀላል ያደርገዋል። ህብረተሰቡ ከሚወጣበትም ጥንቃቄ አድርገው ራሱን ከወንጀል ፈጻሚዎች እና ስጋቶች ተጠንቅቆ ጠብቆ እንቀሳቀስ ይገባል። ከወንጀል ድርጊቱ በኋላ ስጋቱን ለመቅረፍ ፖሊስም የራሱን ስራ መስራቱንና የባጃጅ አሽከርካሪዎችም እርስ በርስ መጠባበቅ መጀመራቸውንና ጥንቃቄ መደረግ እንደሚገባው ይናገራሉ። የምትጭኙ ሰው ከመስመር የሚወጣ ከሆነ ከመስመር ስልሽ አሁን ለምሳሌ ከማርያም ማዞሪያ 93 እንጭናለን። እሱ ቋሚ መስመር ነው። ከዛ ምንም የሚያገናኘው ነገር የለም። አሁን ግን ኮንትራት ብሎ ወደ ውስጥ ልክ ልጁን እንዳደረጉት ማለት ነው ኮንትራት ብሎ ወደ ውስጥ ካስገቡን ለምናውቀው ሰው ለጓደኛችን እንደውልና ወደዚህ ውስጥ ገብቻለሁ፣ ለማንኛውም ከእንትን ካልኩኝ እንደውልልኝ። ሟች ከዚህ በፊት ዝም ብሎ ሳይነግረን ስለሄደ ነው፣ በቃ በአጋጣሚ ስለሄደ ነው ያላገኘው። ልክ እንደዚህ አይነት ነገር እንዳይፈጠር አሁን ተነጋግረን ነው እየሰራን ያለ ነው። ለጊዜው ግድያው ተፈጽሞ ከተገኘ በኋላ በባጃጆች አካባቢ ነበር በተሰቡ ላይ የግድያው አፈጻጸም ተጽዕኖ ነበረው። ከዛ ጋር ስጋቶችም ብዙ ስጋቶች ነበሩ። ከነዚህ ስጋቶች መነሻ በማድረግ የባጃጅ ማህበራቶችንም የማዋየት ስራ ሰርተናል። ከዛ ከህብረተሰቡ ጋርም በየደረጃው ህብረተሰብ በብዛት የሃይማኖት አባቶችን፣ ትምህርት ቤቶችን እና ህብረተሰብና የጸጥታ መዋቅሩን በዚህ ዙሪያ የማዋየት ስራ ሰርተን ፖሊስ ምርመራውን እያደረገ ያለ በህብረተሰቡ የሚነሱ ነገሮች ተጨባጭ ያልሆኑ ነገሮች መረጃዎች እንዳሉ የተዛባ ነገር ህብረተሰቡ እንዳይረዳ በጊዜው አድርገን ግንዛቤ የማስጨበጥ ስራ ሰርተን ያው ምርመራው ወደፊት ውጤቱ ሲገኝ ለህዝብ እንደሚገለጽ ገልጸን እያረጋጋን የቆየንበት ሁኔታ ነው እየነበረው። ከዛ በኋላ ከተረድተው ከአወያታችን መነሻ አድርገው ጭራሽ ለፖሊስ መተባበር መጠቆም የሚያቸው ነገሮችን ቶሎ ለፖሊስ ኢንፎርሜሽን መስጠት ይዞ ወደ ፖሊስ የመምጣት ነገሮች ከዛ በኋላ ተፈጥረው አሁን የተረጋጋና ሰላማዊ የሆነ ቀጠና ነው ያለው። ህብረተሰቡን በዚህ ልክ ነው ተረድቶ ያለው። ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ የእነዚህን ሟቾች ገዳዮችን ፖሊስ ይዞ ምርመራ እያጣራ ይገኛል። የምርመራ መዝገቡን አጠናቆም ለአቃቤ ህግ ለማቅረብ በዝግጅት ላይ ነው። ቤተሰብና ጓደኞቹ ፖሊስ ባደረገው ጥረትና ስራ መደሰታቸውን ገልጸው የሚመለከተው አካል ግን አቃቸውን ያውጣልን ብለዋል። እኛም በእነሱ መልእክትና ምስጋና እንሰናበታለን። ቸርቆዩን መያዛቸው አስክሬኑ መገኘት
የሞቱ ልጆቻችን በመንግስት ኃይል በእግዚአብሔር ኃይል መያዛቸው ደስታ ነው ተሰማ። ደስታ ነው የማይሞት ሰው የለም። እንደዚህ አቃቸው መውጣት ደስታ ነው የሚሰማ። አሁንም በመንግስት በኩል አደራ የሚለው ምንድነው? ደማቸው እንዳይቀር ይሄን አከለ መንግስት አካል መጥቶ አስክሬን አግኝቶ ተከታትሎ ለዚህ ደረጃ ማብቃቱ ደስታ ያልቻልኩ ልጄ እንደገባ ነው ያረኩት። እኔ በፖሊስ ባሁን እንደዛ ጥራት በመርማሪዎች እኔ በጣም ደስ ይለኛል ማለት በጣም ደስ ብሎኛል ከመጥን በላይ ይሄን ለህግ አቅርቦ ግን ህግም አሁንም ቢሆን ማለት ነው ለነዚህ አስተማሪ ነገር በሚዲያ ማውጥ አስተማሪ ነገር ቢያደርግ ውስጤን በቃ ከምንም በላይ ተደስቻለሁ። መገኘታቸው ጥላታችን ማያታችን አሪፍ ነው ለህብረተሰቡ እንዲማረበት በእነዚህ ልጆች ህብረተሰቡ ወጥቶ ሚዲያ ላይ ሙሉ በሙሉ ትምህርት አግኝቶ ከማንም እንዳይነካካ ይደረግ በጣም ደስ ብሎኛል። በዚህን ጥረት ያደረጉት መርማሪዎች ምስጋና ለነሱ ይሁን ብዬ ነው የማስበው። እዚህ አጋጣሚ ፖሊስን ሳላደንቅ አላልፍም። በዚች አጭር ሰዓት ውስጥ እንደዚህ አይነት ነገር እናገኛለን ብለን ምንም ጭራሽ ተስፋ የለንም ነበር። ግን በጣም የእውነት በጣም ደስ የሚል ስራ ነው የተሰራው። በጣም ነው የምናመሰግን። አሁን በዚህ ጉዳይ ላይ ያው ምርመራ ክፍሉ እንድናዋፈር በተሰራ ከፍተኛ ጥረት ነው የተሰራው። ነገር ግን ለመስራት መጀመሪያ ላይ የነበሩት ምንድን ነው ምንም አይነት ፍንጭ ወይም ማስረጃ አልነበረም። አስከሬኑ ተገኘ። አስከሬኑ በመገኘቱ ነው ከሌላ ከቴክኖሎጂ ምርመራችን ተጠቅመ ነው ወደ ፍጻሜዎች እንደርስ ይችላል ነው እና ለቤተሰብ ተናግሮ የት እንደሚሄድ ከእነማን ጋር እንደሚሄድ ተናግሮ ቢሄድ የተወሰኑ ለፖሊስ ስራ ቀናና ፍንጭ ያደርጉላ ይችላል ነው ስባል